ሰላም ጠና ስጥልን የተወደዳችሁ የሀገር ቴሌቪዥን ተከታታዮች እንደምን ቆይታችኋል ከሀገር ቴሌቪዥን ወደ እናንተ የምናደርሰው ሀገር ዜናችን ተጀምሯል ለሳምሶን ግርሉ ዜናዎቹን እየቀረኩኝ ያብሬያችሁ ቆይታ አድርጋለሁ ከኛ ጋር ሆኖ ቀዳሚ ወደምናደርገው ምን ጉዳያችን ስንሻገር በመገናኛ ብዙሃን አዋጁ የመረጃ ሰጪ አካላት መረጃን ባለመስጠታቸው ተጠያቂ የሚያደርግ ህግ ባለመኖሩ የመረጃ ነጻነት መብትን ማስጠበቅ አልተቻለም ተባለም የመረጃ እጥረት አሁንም ለመገናኛ ብዙሃኑ ፈተና እንደሆነ ቀጥሏል ወንድማገኛ በበድር በአንድ ሀገር ታማኒና የተደራጀ መረጃ መኖር በመንግስትና በህዝብ መካከል ያለውን መተማመን ከማሳደግ አንጻር ሚናው ከፍተኛ ነው ታማኒ መረጃን ለህዝብ ከማድረስ አንጻር ደግሞ የመገናኛ ብዙሀን ባለሙያዎች ሚናቸው ትልቅ ነው ነገር ግን እነዚሁ የመገናኛ ባለሙያዎች ታማኒ መረጃን ለዜጎች ለማድረስ በሚያደርጉት ጥረቶች ከመንግስት የመረጃ ሰጪ ባለሙያዎች መረጃ በአግባቡ እየተሰጠ እንዳልሆነ ያነጋገር ናቸው ጋዜጠኞች ይናገራሉ አንድ ባለስልጣን መረጃ አልሰጥም በማለቱም ይጠይቀው አካል የለም እንደውም ሲሰጥ ነው መስለ የሚጠየቀው ሲሰጥ ስለዚህ ኢትዮጵያችን ውስጥ የመረጃ ፍሰቱ መረጃ የማግኘትም ህዝብም ደግሞ ስለ አገሩ ስለ መንግስቱ ስለ ሁኔታው መረጃ እንዳያገኝ ተደርጓል የሚሾሙት ሰዎች ብዙ ጊዜ መረጃ እንዲሰጡ ወይ ደግሞ ሚዲያውን ኦውን የሚያረጉት ወይ ማኔጅ የሚያደረጉት ሰዎች ሞር ፕራዮሪቲያቸው ለፖለቲካቸው ስለሆነ አንዳንድ ጊዜ የሆነ መረጃ ሰጥተው ያ መረጃ ሊቭል ከሚደረግ ወይ የሆነ ነገር ከሚፈረጅ በቃ ዝም ማለትን የሚመርጡበት ሁኔታ አለ በኢትዮጵያ የመገናኛ ብዙሀንና የመረጃ ነጻነት አዋጅ ከወጣ 12 ዓመታትን አስቆጥሯል ይህ አዋጅ ተፈጻሚ እንዲሆን የሚያደርገው ተቋም ደግሞ የኢትዮጵያ ህዝብን ተቋም ነው አዋጁ ዜጎችና የመገናኛ ብዙሀን ባለሙያዎች መረጃን በነጻነት የማግኘት መብት እንዳላቸው የሚገልጽ ቢሆንም በመንግስትና በግል ተቋማት ግን መረጃ ለመገናኛ ብዙሀን ባለሙያዎች ሲሰጥ አይስተዋልም ለመሆኑ የመረጃ ነፃነት አዋጁ ምን ይላል አዋጁ ላይ በግልጽ እንደተቀመጠው መንግስት በእጁ ያለውን መረጃ ለዜጎች የመስጠት ግዴታ አለበት መንግስት አስፈጻሚ አካላት አካባቢ ላይ ያለው መሰረታዊ ችግር የመንግስት አስፈጻሚ አካል እነሱ የሚፈልጉትን መረጃ ሚዲያዎችን ጠርተው ይሰጣሉ ሄራአስ ህዝቡ የሚፈልገውን መረጃ በመስጠት ረገድ በጣም ውስንነቶች አሉ ይህም በተደጋጋሚ በልዩ ልዩ ስብሰባዎች በልዩ ልዩ መድረኮች በሚፈጠሩ የግንዛቤ መድረኮች የምናነሳቸው ሚዲያውም የሚያነሳቸው የመገናኛ ብዙሐንና የመረጃ ነፃነት አዋጁ ለዜጎችና ለመገናኛ ብዙሀን መረጃን እንዲያገኙ መብት ቢያቆናጽፍም ዛሬም ድረስ መገናኛ ብዙሀን መረጃን ለማግኘት እየተፈተኑ ይገኛሉ በአዋጁ መሰረት የመገናኛ ብዙሀን የመረጃ ማግኘት ነጻነት መብት ለማስጠበቅ ተቋሙ ምን እየሰራ ይገኛል አዋጁ ላይ መሰረታዊ ችግር አንድ ጋዜጠኛ ወይም አንድ የመገናኛ ብዙሃን የተፋለሰ ወይም የተዛባ መረጃ ቢሰጥ ሚዲት ይጠየቃል ነገር ግን አንድ የመንግስት አስፈጻሚ አካል መረጃ ባይሰጥ ምን ይደረጋል የሚል ግልጽ የሆነ ንትን የለም ስለዚህ አሁን ባለው ሁኔታ ይህንን መሰረታዊ ችግር ለመፍታት ወደ አዋጅ 11 42011 አስተዳደራዊ ኢሹ ነው አንድ መገናኛ ብዛዋ ወይንም አንድ ዜጋ መረጃ ተጠይቆ የሚከለከል ከሆነ አስተዳደራዊ ችግር ነው አስተዳደራዊ በደል ነው በሚል በዚህኛው አዋጅ ትሬት እያደረገን ነው በዛም ማስጠንቀቂያ እንሰጣለን ዜጎች በአገሪቱ ውስጥ እየተከናወኑ የሚገኙ ተግባራትን እንዲመለከቱና እንዲሰሙ የማድረግ ተግባራትን የሚከውኑት የመገናኛ ብዙሃኖች ናቸው እኚሁ የመገናኛ ብዙሀን ባለሙያዎች መረጃን ለማግኘት ያደረጉትን ጥረት አለመሳካቱን ለዜጎች በተግባር ማሳየት እንደሚገባቸው የመገናኛ ብዙሀን ባለሙያው ጥበቡ በለጠ ይናገራል አንዱ ልባት ማግኘት ያለበት የተያዘው መሳሪያ ትልቅ መሳሪያ ነው ካሜራዎቻችን ሬዲዮናቻችን ቴሌቪዥኖቻችን ጋዜጣ መጽሔቶቻችን እነሱ እንኳን የሉም እነዚህ ሚዲያዎቻችን ትልልቆች ናቸው እነዚህን በመጠቀም የሚዲያዎች ጋዜጠኞችም በኤዲቶሪ ያላቸው አንድ መስመር መግፋት አለባቸው ወደዛ ካሜራቸውን ደቅ ነው መስሪያ ቤቱን እያሳዩ የሰውየውን ስም እየጠቀሱ ቦታውን ፖዚሽኑን እየገለጹ ይሄ ሰው መረጃ ሊሰጠን አልፈቀደም ጉዳዩ ግን እሱ መረጃ ባልፈቀደበት መስጠት ባልፈቀደበት የተከሰተው ይሄ ነው እያን ማሳየት አለብን መክፋት አለብን የአፍሪካ የጤና ባለሙያዎች በአንድ ቋት ስር ሆነው በቴክኖሎጂ በመታገዝ የጤና አገልግሎት የሚሰጡበት መንገድ ይፋ ሆነ የጤና ባለሙያዎቹን በአንድ ጥላ ስር ማስተሳሰሩ ታማሚዎች ከሀገራችን እንዲሁም ከሌሎች የአፍሪካ ሀገራት ዶክተሮች ጋር በቀላሉ እንዲገናኙ ይረዳቸዋልም ተብሏል ዮሴፍ ገበደ ተጨማሪ አለው ሀገራችን የጤና ስርዓቱን በቴክኖሎጂ በማዘመን ታማሚዎች ለበሽታቸው በቀላሉ መፍትሄ የሚያገኙበትን መንገድ ለመፍጠር ዘርፈ ብዙ ስራዎችን እየሰራች ብትገኝም አሁንም ግን ህክምናዎችን ከቴክኖሎጂ ጋር አስተሳስሮ አገልግሎት መስጠት ላይ ብዙ መስራት ያስፈልጋል የጤና አገልግሎቶችን በዲጂታል መንገድ ማዘመንን ዓላማ አድርጎ የተነሳው አፍሪካን ቴሌሜዲስን ኔትወርክ የአፍሪካን የጤና ባለሙያዎች በዲጂታል መንገድ በአንድ ጥላ ስራ አስተሳስሮ አገልግሎት መስጠት መጀመሩን አስታውቋል የተቋሙ መስራች ዶክተር አመ የአፍሪካ ኪሞችን በአንድ ቋት ማስተሳሰሩ ማሚዎች ከሀገራችን እንዲሁም ከሌሎች የአፍሪካ ሀገራት ዶክተሮች ጋር የሚገናኙበትን መንገድ ከመፍጠሩም በላይ የሀገራችንን የዲጂታል ህክምና አሰጣጥ ለማዘመን የጎላ ደርሻ እንዳለው ተናግረዋል ሀገራችን በዲጂታል ሄልዝ ሰርቪስ ወይም በቴሌሜዲሲን ሰርቪስ ገና ወደዛ ሴክተር እየገባች ያለች አገር ናት አሁጉሩም አፍሪካ እንደ አሁጉሩም እንደዛው ስለዚህ ፍራግመንት ይሆን በየቦታው የተለያዩ ጅምሮች አሉ ግን እንደ አንድ አምብሬላ ኦርጋናይዜሽን እነዚህ የተለያዩ ጅምሮችና ስራዎች ወይም በዚህ በቴሌሜዲስን ላይ ፕራክቲስ የሚያደርጉ ባለሙያዎች ኢንተረስት ያላቸው ሰዎች አሰባስቦ በዛ ስር እንግዲህ የኢትዮጵያን ቴሌሜዲስን ኔትወርክ ይኖራል የሩዋንዳ የኬንያ እያለ የተለያዩ ቻፕተር ኦርጋናይዜሽኖች ይኖራሉ እና እነዛ ሎካሊ የዲጂታል ሄልት ሰርቪስ ለህዝባቸው እያስተዋወቁ ሰርቪስ እየሰጡ የዚህ የአፍሪካን ተለመድስን ኔትወርክ ደግሞ አባል ሆነው የሚቀጥሉበት ሁኔታ ነው ተቋሙ የተካተቱ ዶክተሮችን ከታማሚዎች ጋር በቀላሉ ለማገናኘትም ሀባሪ ዶክ የተሰኘ መተግበሪያ በልጽጎ በብይነ መረብ አማካኝነት ባሉበት የጤና አገልግሎቶችን ማግኘት እንደሚችሉም ነግረውናል ይህንን ስራ ደግሞ ሊያሰራን የሚችል ፕላትፎርም ደግሞ ያስፈልጋል እና ቱሉ ማለት ነው እና ሀባሪ ዶክ የሚባል የቴሌሜዲስን አፕ ዲቨሎፕ አድርገን አንድ ሰው ሀኪም ቤት መሄድ ሳያስፈልገው ቨርቹዋሊ ስፔሻሊስት የሚፈልገው ስፔሻሊስት አግኝቶ ህክምና አገልግሎት ማግኘት የሚችልበት ሲስተም ነው የዘረጋ ነው በዛ ሲስተም ውስጥ ሀኪሙ ታካሚውን ቨርቹዋሊ ካየ በኋላ ላቦራቶሪ ሲያልክ ካስፈለገ እዛው ያዝለታል ኤክስሬ አልትራሳውንድ ሲቲ ስካን ካስፈለገም እዛው ያስፈልገዋል ያዝለታል ፋርማሲም ካስፈለገ ዘ ሴም ቲንግ የህክምና አሰጣጡን በቴክኖሎጂ ለማዘመን የ ዓመት አመት መነደፉን የጠቆሙት የጤና ሚኒስተር ዶክተር ሊያ ታደሰ በይበልጥ ተደራሽ ለማድረግ መሰረተ ልማቶችን የማስፋፋት ስራ እየተሰራ መሆኑን ተናግረዋል ለህመማቸው መፍትሄ ለማግኘት መተግበሪያውን የሚጠቀሙ ሰዎችም የፈለጉትን ቋንቋና ሀኪም መርጠው መታከም እንደሚችሉ ተገልጿል የአውሮፓ ህብረት ዘጠነኛ ማዕቀብ በ200 ሩሳውያን ላይ ኢላማ አድርጓል ህብረቱ ለዩክሬን ተጨማሪ 18 ቢሊዮን ፓውንድ ድጋፍ ለማድረግም ተስማምቷል አብርሃን በለጠ ከተጀመረ አስር ወራትን ባስቆጠረው የሩሲያ ዩክሬን ጦርነት ከዩክሬን ጎን የቆመው የአውሮፓ ህብረት ሩሲያን እያዳክምልኛል ያለውን ማዕቀብ ለስምንት ጊዜ አጥሏል የጣላቸው ማዕቀቦች ግን ሩሲያን ሳይሆን ራሱን የአውሮፓ አጉረን የጎዱ ናቸው የሚል ትችትን ሲያስከትልበትም ቆይቷል በአሁኑ ምክክሩት ለዘጠነኛ ጊዜ በሀገሪቱ ላይ ማዕቀብን ጥሏል የአውሮፓ ህብረት መሪዎች በዚህኛው ጉባኤያቸው የ18 ቢሊዮን ፓውንድ ድጋፍን አሁንም ለዩክሬን ለማድረግ ስምምነት ላይ ደርሰዋል በሩሲያ ላይ የተጣለው አዲሱ ማዕቀብ ከ መቶ በላይ ግለሰቦቿን ይነካል የተባለ ሲሆን እነዚህ ግለሰቦችንም እየተካሄደ ካለው ጦርነት ጋር በተያዘ በጥቁር መዝገብ ላይ እንዲሰፍሩ ያደርጋል ተብሎለታል የሩሲያ የማዕድን ዘርፍ ላይም ኢንቨስትመንት እንዳይካሄድ የሚከለክል ስለመሆኑ ተጠቁሟል ዝርዝር መረጃ ህብረቱ ባያወጣለትም ይህ የ22 የመጨረሻ ጉባኤ በሆነው በዚሁ ጉባኤው ላይ የአውሮፓ ህብረት ሩሲያ ላይ የአመቱ የመጨረሻ ያለውን ይህንኑ ማዕቀቡን አሳልፏል ይህንን ማዕቀብ የህብረቱ አባል ሀገራት በጋራ እንደሚያጸርቁትም ጥቆማዎች አሉ ሁሉም እስኪያጸርቁትም የመጨረሻ ዝርዝሩን ከማቅረብ ህብረቱ ተቆጥቧል የአውሮፓ ህብረት ኮሚሽን ባሳለፍነው ሳምንት ሁለት መቶ ሩሲያውያን ንብረታቸው እንዳይንቀሳቀስ ብሎም የእንቅስቃሴ ገደብ እንደሚያደርግባቸው ቀደም ብሎ አስታውቆ ነበር ይኸው ማዕቀቡም የመንግስት ባለስልጣናት ሚኒስቴሮችን ህጋ ወታደራዊ አዛዦችንም ጭምር ያካተተ እንደሆነ ጠቁሟል እስካሁን ከአንድ ሺ በላይ ግለሰቦች ላይ ህብረቱ ከዩክሬኑ ጦርነት ጋር በተያዘ ማዕቀብ ጥሏል ይህንን ማዕቀብ የግብርና ምርቶችን ወደ ውጭ በሚልኩ በሩሲያ ባለሀብቶች ላይም መጣሉን የተቃወሙ የህብረቱ ሀገራት አልታጡም የዓለም አቀፉን የምግብ ቀውስ ይበልጥ ላለማባባስ በተናጠል የሩሲያ የግብርናና የምግብ ምርቶች ንግድ ላይ ማዕቀብ ከመጣል ህብረቱ ተቆጥቧል ሆኖም ማዕቀቡ ከሩሲያ ባለሀብቶች ጋር አውሮፓውያኑ በቀጥታም ሆነ በተዘዋሪ እንዳይሰሩ የሚከለክል መሆኑ በዚሁ የሩሲያ የግብርና ምርቶች የንግድ እንቅስቃሴ ላይ ተጽዕኖ ማሳደሩ አይቀርም የሚለው። አልታጥም ቀደም ያሉት የህብረቱ ማዕቀቦች ሩሲያን ከጦርነቱ ባያስቆማትም በዚህኛው ማዕቀቡ ባንኮቿንም የማዕድን ዘርፏንም የሀገሪቱ የመከላከያ ኢንዱስትሪ ላይ ኢላማውን አድርጎ ሩሲያን ለማዳከም ዩክሬንን ደግሞ ለመደገፍልሞ ዘጠነኛ ማዕቀቡን ጥሎባታል